እንደምን አላችሁ የዳ አካዳሚ ዩቲዩብ ቻናል ተከታታዮች። ዛሬ ይዤላችሁ የቀረብኩት የጀነራል ሳይኮሎጂስ ኤንድ ላይፍ ስኪል ኮርስ ቻፕተር 1 ነው። the essence of psychology ነው የሚለውና ከዚህ በፊት ሌላ ቻፕተሮችን ሰርቻለሁ። አይ ቲንክ ከአንድ ዓመት በፊት ያው የሁለት ዓመት ጉዟችን ላይ የተወሰኑ ፓርቶችን ሰርቻለሁ። አይ ቲንክ የኔ ተማሪዎች ከቻፕተር 3 እስከ ለፋይናል የሚሆን ፓርት እንዲሰራ በጣም ስለጠየቁኝ መሃል ላይ ገብቼ ከቻፕተር 3 እስከ ቻፕተር 5 አይ ሆፕ እንደዛ ሰርቻለሁ። ምናልባት አሁን አዲስ ጆይን የምታደርጉት ይሄን ዩቲዩብ የምታዩት ሌላ ቻፕተሮች ተሰርተዋል። ቻፕተር 3 ቻፕተር 4 ቻፕተር 3 ስለ ለርኒንግ፣ ቻፕተር 4 ደግሞ ስለ ሚሞሪ ኤንድ ፎርጌቲንግ፣ ቻፕተር 5 ሞቲቬሽን ኤንድ ኢሞሽንስ እነዚህን ሰርቻለሁ። የቀሩት ለቻፕተር 6 ላይ ስለ ፐርሰናሊቲ እና ቻፕተር 7 ደግሞ ሳይኮሎጂካል ዲስኦርደርስ የሚባሉ ፓርቶችን እየሰራው ቀጥላለሁ። ቻፕተር 2 እና ቻፕተር 1ን አሁን በቅርብ ጊዜ እየሰራው ነው። በዛው ተጨማሪ ደግሞ ሚድ ኤግዛም ሳምፕሎች አሉ፣ ፋይናል ኤግዛም ሳምፕሎች አሉ። እነሱንም ሰርች አድርጉት። ያዳ አካዳሚ ኤዱኬሽናል ኮንሰልተንሲስ ኤንድ ቲቶር በሚለው ውስጥ ላይ ገብታችሁት ቪዲዮቹን እስቲ እንደገና ማየት ኦቨርቪው ማድረግ ትችላላችሁ። ስለዚህ እዛ ውስጥ ላይ የሚመለከታችሁን ቻፕተር 3 እና 4 5 እነዚህን ማየት ትችላላችሁና ይህን አድርጉ። ያዳ አካዳሚ ዩቲዩብ ቻናላችን ሰፋ እንድናደርግ ሌሎች ኮርሶችንም እንድናካትት እዚህ ውስጥ የምንሰራው እኔና ሌላ ደግሞ በኮምፒውተር ሳይንስ ላይ የሚሰጠው እህታችን አለች። ለረጅም ጊዜ ኤክስፒሪየንስ በዩኒቨርሲቲ ውስጥ ላይ የኮምፒውተር ሳይንስ ኮርሶችን በማስተማር ኤክስፒሪየንስ ያደረገችው በጣም ታታሪና ኤክስፒሪየንስ የሆነች ነች። ስለዚህ ሌሎች መምህራንንም ጨምረን በስፋት እንድንሰራ ሼር በማድረግ እንድናሰፋ እስቲ በዚህ ተባበሩልን። ምክንያቱም ብዙ ተጠቃሚ በሚኖርበት ጊዜ ብዙ ለመስራት ይሆናልና። ስለዚህ ሌላ ኮርሶችንም ስፔሻሊ ለጊዜ እየሰራን ያለ ነው የተወሰኑ ኮርሶች ላይ ነው፣ ኮማን ኮርሶች ብቻ ላይ ነው በብዛት እየተሰራ ያለ። ኮምፒውተር ላይ ሜጀር ኮርሶች አሉት። ስለዚህ የኮምፒውተር ሳይንስ ተማሪዎች እዛ ኤሪያ ላይ አንዳንድ የእውቀት ዴቨሎፕ ማድረግ የምትፈልጉትም አይ ቲንክ ቪዲዮዎች ውስጥ ግቡና የኮምፒውተር ሳይንስ ኮርሶች አሉት። ኤግዛም ሳምፕሎች አሉ፣ እዛ ውስጥ እዩት። ለጊዜው ነው እየሰራው ያለሁት የኮማን ኮርስ ኢንትሮዳክሽን ቱ ሳይኮሎጂ ወይም ጀነራል ሳይኮሎጂ ኮርሶችን እና ኢንክሉሲቭኔስ ሁለቱን እየሰራው ነው። በተጨማሪ ደግሞ የላይፍ ስኪል ኮርሶች ፓርት ላይፍ ስኪል ፓርት አለ። እንዲሁም ደግሞ ሪሰርች ላይ ስፔሻሊ ለሲኒየር ሪሰርች እና ለቴሲስ ላይ የሚጠቅሙ ወሳኝ የሆኑ ኤሪያዎች ብቻ ላይ እሰራለሁ። ያ ደግሞ ለተማሪዎችን ሞር አድቫንስ ለማድረግ እንዲመች ሪሰርች ላይ አቅም እንዲኖራችሁ የራሳችሁን ሪሰርች እንዲሰሩ እና በዛ ላይ በደንብ ቲቶሪያል ለመስጠት ፈልጋለሁ። ከዛ ተጨማሪ ደግሞ ምናልባት እንዲሰራላችሁ የምትፈልጉት ኮርሶችም ካሉ ኮሜንት ላይ ጻፉት፣ አስተያየት ስጡ። ይሄንን ደግሞ በስፋት እንድንቀጥል ሼር በማድረግ በተለይም የነዚህ ኮማን ኮርስ የሚወስዱ ተማሪዎች ለአንደኛ ዓመት የዩኒቨርሲቲ ተማሪዎች፣ ለኮሌጅ ተማሪዎች ሼር አድርጉ። እንዲሁም ኮምፒውተር ሳይንስ ኤሪያ ላይ ያሉት ኢንጂነሪንግ አካባቢ ላይ ለምሳሌ ፕሮግራሚንግ ለሚወስዱ ተማሪዎች ለነዛ ሼር እንዲታረጉ ጠይቃለሁ። አሁን ቀጥታ ወደ ዛሬው ቱቶሪያል እንሂድና ጀነራል ሳይኮሎጂስ and life skill course chapter 1 ነው essence of psychology የሚለው ነው። so essence means sometimes the foundations እንላለን the origin of psychology። ስለዚህ introduction in generally የምናደርገው እነዚህ አሁን በእያንዳንዱ ቻፕተር ላይ ያሉት ሜጀር ኮርስ የሚወስዱ ተማሪዎች in detail ያጠናሉ። ስለዚህ ሳይኮሎጂ is very interested ነው፣ በጣም ኢንትረስትድ የሚያደርግ ኮርስ ነው። ስለዚህ የተወሰነ ፓርቶችን introduction ላይ እናየዋለን። so he essence of psychology
ሂር ኮንተንት አለ በዚህ ዩኒት ላይ የምናየው ስለ ዲፊኒሽን ኦፍ ሳይኮሎጂስ ሪሌትድ ኮንሰፕቶችን እናያለን። ሳይኮሎጂ ምንድነው የሚለውን ነገር እና ጎል ኦፍ ሳይኮሎጂ የተወሰነ ደግሞ ሃይላይት የምናደርገው ሂስቶሪካል ባክግራውንድ ኤንድ ሜጀር ፐርስፔክቲቭስ ኢን ሳይኮሎጂ። ፐርስፔክቲቮች አሉ ሳይኮሎጂ ውስጥ ላይ ዴር ኢዝ ዲፍረንት ፐርስፔክቲቭ። ሶ ሃይላይት ነው የምናደርገው፣ ኢን ዲቴል አይደለም። ምናልባት ሜጀር ተማሪዎች ናቸው ኢን ዲቴል እነዚህን የሚያጠኑት። ሌላኛው ደግሞ ኤርሊ ስኩል ኦፍ ሳይኮሎጂ፣ ሞደርን ስኩል ኦፍ ሳይኮሎጂ ስፔሻሊ ኢን ፐርስፔክቲቭ ውስጥ ላይ ብራንች ኦፍ ሳይኮሎጂ ኤንድ ኦልሶ ሪሰርች ሜቶድስ ኢን ሳይኮሎጂ። ሳይኮሎጂ የተለያዩ የሪሰርች ሜቶዶችን ይጠቀማልና እነሱንም እናየዋለን። ቀጥታ ወደ ዲፊኒሽን እንሂድ እስቲ። ዲፊኒሽን ውስጥ ላይ በምናይበት ጊዜ before going to the definitions, there is learning outcome or the objective. It's very important. አንድን ኮርስ በሚታጠኑበት ጊዜ አላማው ምንድን ነው የሚለውን ነገር ወይም ለርን አውትካሙ ምንድን ነው፣ መጨረሻ ላይ ይሄን ኮርስ ካጠና በኋላ ምን እውቀት ሊኖረኝ ይገባል ወይም ምን መያዝ አለብኝ፣ ምን መመለስ አለብኝ የሚለውን ነገሮችን መያዝ ወሳኝ ነው። አለዛ ዝም ብሎ ማጥናት ነው የሚሆነውና አንደኛው የጥናት ዘዴ አውትካሙን ምን ላይ ነው መድረስ አለብኝ ወይም ምን ማወቅ አለብኝ ከዚህ ዩኒት ዋና የሆኑ ነገሮች ምንድናቸው እዚህ ዩኒት ላይ የሚለውን ነገር መረዳት very important. So at the end of this chapter you will able to define the psychology that is expected from you, to define the term psychologist and to show historical roots of psychology as a science, and also point out the goal of psychology, identify early schools, modern perspectives of psychology. እነዚህ ሞደርን እና ኤርሊ የምንላቸው ፐርስፔክቲቮች አሉ፣ እነሱን መለየት ያስፈልጋል። ዲስከስ the basic differences among the perspectives of psychology. ወደ ሞደርን እና ኤርሊ የምንለው ወይም ኦልድ ፐርስፔክቲቮች አሉ፣ በአሁኑ ሰዓት ብዙም አንጠቀማቸው። ሌላ ደግሞ identify subfields of the psychology, the branch of psychology, and differentiate the major research methods in psychology. ሳይኮሎጂ የሚጠቀማቸው ሜጀር የሆኑ የሪሰርች ሜቶዶች ምንድን ናቸው? ብዙ አይነት የሪሰርች ሜቶዶች አሉ፣ ግን በብዛት በሳይኮሎጂ ውስጥ ላይ ምንድን ነው የምንጠቀመው? ሜቶድስ I may mention the major steps of scientific research in school. So let us go to the definition of psychology. So the term psychology is derived from two Greek words, psyche and logos. psyche እና logos የምንለው ከግሪክ ወርድ የተወሰደ ነው። ሁለት ተርሞች ናቸው እዚህ የምታገኙት። ስለዚህ when we say that psyche refer to mind, soul or spirit ይሉታል። የሰው መንፈስ ወይም ነፍስ ወይም ማይንድ አእምሮ የሚሉትን ኮንሰፕቶችን ይይዛሉና ሳይኬ የሚለውን እንደዛ ነው የሚሉት። ምናልባት the early definition of psychology በሚታዩበት ጊዜ አንዳንዶች ምን ይላል? psychology is the science of mind ይሉታል። ሳይኮሎጂ ስለ ሶል ማጥናት አለበት ይሉታል። psychology is the human spirit፣ የሰው መንፈስ፣ የሰው ሐሳብ ከሚለው የሰው መንፈስ የሚለው ሐሳብ ወይም ልብ ይሉታል። በአንዳንድ እንትኖች ላይ ልብ ብዙ ጊዜ ታውት ማስተዋል የሚለው ነገሮችን ስለሚይዝ። and logos means steady knowledge or discourses። logos የምንለው አብዛኛው ጊዜ ስቴዲስ ጋር ከናውሌጅ ጋር ከነዚህ ጋር የተያዙ ናቸው። and therefore by combining the two Greek words, the term psychology and እነዚህ ከዚህ ተነስተው ዲፋይን ተደርገዋል። አሁን እነዚህ ሳይኬ ሎጎስ ከሚለው ነገሮች ተነስተው ሳይኮሎጂውን ዲፋይን ለማድረግ በተለየው ጊዜ አመታት ውስጥ ወቅቶች ውስጥ ላይ የተለዩ አይነት ዲፊኒሽኖች ሰጥቷል። ለምሳሌ ስቴዲ ኦፍ ዘ ማይንድ ብሎታል፣ soul or spirit ብሎታል። እንደዚህ አይነት ነገሮችን ያጠኑ ነበር። ሞድሬን የሆነ እየተሻሻለ በየጊዜው የመጣው ሞድሬን የሆኑ
የሳይኮሎጂ ዲፊኒሽኖች አሉ። So different psychologists define psychology differently based on their intention, research findings, and the background experiences. እና ብዙ ሳይኮሎጂ ውስጥ የተለያዩ ጊዜያት ውስጥ ላይ የየራሳቸውን የሆነ ዲፋይን አድርገዋል በራሳቸው ፐርስፔክቲቭ by their research findings ከዛ ተነስተው ብዙ አይነት አለና nowadays ግን በጣም የምንጠቀመው የሳይኮሎጂ ዲፊኒሽን ወይም በሌላ መንገድ world wide የሆነ or sometimes ምንድነው የምንለው to the acceptable ነው የምንለው ዲፊኒሽኖች አሉ ከነዚህ አብዛኛው የቢሄቪራሊስት ጋር ተያይዞ የተወሰደ ኮምባይን ተደርጎ የወሰደ ነው ስለዚህ ሳይኮሎጂ ማጥናት አለበት ስለምንድን ነው የሚለው ነው ሳይኮሎጂ ስለምንድን ነው ማጥናት አለበት ወይም ሳይኮሎጂ እንዴት ነው ማጥናት ያለበት ለምሳሌ ሳይኮሎጂ ስለምንድን ነው ማጥናት አለበት ስለ behavior ማጥናት አለበት ስለ mental process ማጥናት አለበት both human beings and animals so psychology is a scientific study of the behavior and the mental processes both human beings and animals ስለዚህ ሳይንቲፊክ ስንል ምን ማለት ነው behavior ማለት ምን ማለት ነው and mental processing ምን ስንል ምን ማለት ነው የሚለው ቀጥሎ እናየዋለን ምን በዋናነት ሳይኮሎጂ ስለምንድን ነው ማጥናት ያለበት የሚለው ብዙ ጊዜ የሳይኮሎጂስቶች ምሁራን መካከል ላይ የሚደረጉ ክርክሮች ናቸው ቀደም ባየናቸው ምንድነው ሳይኮሎጂ ማጥናት አለበት ስለ human soul mind ነው ወይም spirit ነው ይሄ ብለው የሚሉት አሉት አይደለም observable የሆነ measurable በሆነ behavior ብቻ ነው ማጥናት አለበት የሚሉ አሉ ሌሎች ደግሞ mental process ነው ማጥናት ያለበት የሚሉ አሉ ሳይኮሎጂ ማጥናት ያለበት እንደዚህ ነው የሚሉትና but in generally nowadays the most of the psychologists agreed የሚያደርጉት ይሄኛው ዲፊኒሽን ላይ ነው psychology is a scientific study of human behavior animal behavior and mental processes ስለዚህ ነው ማጥናት አለበት የሚል ነው ቀጥሎ behavior ማለት ምን ማለት ነው ለምሳሌ psychology is ሶስት ወሳኝ የሆኑ ነገሮች አሉ እነዚህ ሳይንስ ቀደም ባየናቸው ዲፊኒሽኖች ውስጥ ላይ ለምሳሌ psychology is scientific ብለናል behavior and mental የሚለው ሾች ተነስተዋል so psychology is a science ስንል ምን ማለት ነው የሚለው psychology is a science yes አንደኛው ሳይንስ ነው ምን ማለት ነው አፈታሪክ አይደለም ማለት ነው ሳይኮሎጂን ስናነሳ አፈታሪክ የሆኑ ነገሮች አይደለም በሳይንስ የተረጋገጠና የተጠና ኢሹዎችና ቲዮሪዎች ናቸው ማለት ነው ስለዚህ ሳይኮሎጂ is a science ስንል አንደኛው ይሄ ነው ሌላኛው ደግሞ ሳይኮሎጂ ሳይንስ ነው ስንል ምን ማለት ነው ሳይንቲፊክ ሜቶዶችን ይጠቀማል ማለት ነው psychology uses a scientific method to study behavior and mental process in both humans and animals ማለት ነው የስለ animal behavior mental process እነዚህ ቲዮሪዎችን ዴቨሎፕ በሚያደርግበት ጊዜ scientific procedures-እና scientific methods ነው የሚከተለው ማለት ነው ስለዚህ psychology is a science በሌላ መልኩ ሲታይ psychology የተወሰነ ደግሞ ናቹራል ሳይንስ አለ ከተወሰነ ደግሞ ሶሻል ሳይንስ ለምሳሌ related with anthropology ከነዚህ ከአንትሮፖሎጂ ጋር ከሶሺዮሎጂ ጋር ይያዛል በሌላ መንገድ ደግሞ ሳይኮሎጂ ደግሞ ከናቹራል ሳይንስ from the physiology ባዮሎጂ ጋር ይገናኛል ማለት ነው ስለ ማይንድ ስለሚያጠና ስለዚህ ወደ ፊዚዮሎጂ ጋር ባዮሎጂ ኢሹ ጋር ይገናኛልና በእነዚህ ስትሪሞች ላይ እናየዋለን psychology it follows scientific procedures and uses empirical data to study behavior and the mental processes ስለዚህ psychology a science ነው ማለት ነው ሌላኛው behavior ነው ብዙ ጊዜ behavior የሚለውን ኢሹ I think it's too difficult to translate in Amharic አንዳንዶች ጠባይ የሚሉት አሉ አንዳንዱ ደግሞ ባህሪ የሚለው ነገሮች አሉ ነገር ግን እንግሊዘኛው ዲፊኒሽን በሚሰጥበት ጊዜ overt የሆነ አክሽን ነው
ይሄ የሚገለጥ አይነት ባህሪ ብዙ ጊዜ አንዳንድ ነገሮች ማይገለጡ አይነት ነገር ሊኖሩ ይችላሉ። ስለዚህ ጠባይ ይሉታል ቢሄቨር የሚለውን አንዳንዶቹ ደግሞ ባህሪ የሚለውን ቃል ይዙታል። ባት እንግሊዝኛውን ዲፊኒሽን ብዙ ጊዜ እንጠቀም። ቢሄቨር refers to all our outward or overt action ነው and reaction such as talking, facial expression, movement and so on። እነዚህ walking, talking, facial expression, movement የምንላቸው ነገሮች so it is also ኮቨርት የሆኑ ቢሄቪየሮች አሉ። በብዛት እነዚህ ቢሄቪየር የምንለው ሜዠሬብል የሆነ ኦብዘርቬብል የሆኑ ነገሮች ናቸው ማለት ነው። ቢሄቪየር የሆነ ኦቨርት አክሽንስ የምንላቸው ሜዠሬብል ኢቫሉዌት ማድረግ ወይም ሜዠር ማድረግ የምንችል ኦብዘርቭ ማድረግ የምንችል አክሽን ማለት ነው። ሜንታል ፕሮሴስ ላይ በምንመጣበት ጊዜ ኢት ሪፈርስ all internal covert activities of our mind. For example, thinking. covert ስንል unobservable ነው። ለምሳሌ አንድ ሰው ምን እያሰበ እንደሆነ ማየት አትችሉም። feeling ያንን ወደ behavior እስከሚቀየር ድረስ እንደ remembering and so on እንደዚህ አይነት ሜንታል ፕሮሴሶች ናቸው። በነገራችን ላይ thinking ማሰብ ፊል ማድረግ ፊሊንግ ሪሜምበር ኢሞሽን እነዚህ ኮቨርት ይሉታል። ኮቨርት አክቲቪቲዎች ናቸው ማይንድ ውስጥ ላይ የሚታገኙት። ሌላኛው ጎል ኦፍ ሳይኮሎጂ ይሉታል። ስፔሻሊ ቢሄቪየር በሚያጠናበት ጊዜ አንድ ሳይኮሎጂስት እነዚህን አራት የሆኑ ዋና ዋና ነገሮችን ይከተላል ማለት ነው። ጎል ኦፍ ሳይኮሎጂ ይሉታል። ወይም ስፔሻሊ when we study the behavior ሳይኮሎጂ አንዱ ምንድነው የሚያጠናው ብለናል? ቢሄቪየር የሚያጠና ነው። ቢሄቪየር በሚያጠናበት ጊዜ ሳይኮሎጂስት ታክስ የምንለው ሜጀር ሳይኮሎጂስት ታክሶቹ እነዚህን ታክሶችን ነው ፎሎ አፕ የሚያደርገው። አንደኛው ዲስክራይብ the behavior ቢሄቪየርን ዲስክራይብ ማድረግ የመጀመሪያው ተግባር ቢሄቪየርን ዲስክራይብ ማድረግ። ከዛ ደግሞ ቢሄቪየር ኤክስፕሌን ማድረግ፣ ፕሬዲክት ማድረግ and control or modify ማድረግ ነው። that is the major goals of psychologists or psychology especially when we study a behavior። የመጀመሪያው ዲስክሪፕሽን ነው ብለናል። ዲስክሪፕሽን ነው ስንል ምን ማለት ነው? it involves observing the behavior and not saying everything about it. the researcher to answer such questions what is happen ምንድነው የሆነው? መጀመሪያ የሆነውን ነገሮችን ኖትስ ማድረግ፣ ሊስት ማድረግ፣ ዲስክራይብ ማድረግ ማለት ነው። ምንድነው የሚታየው በዛ ሰውዬ ላይ የሚለውን ነገሮችን አሁን ለምሳሌ እዚህ ኤግዛምፕል ለማየት under what circumstance does it seems to happen? For example, a teacher might notice that a younger freshman girl in his or her general psychology course classroom in behaving oddly. She is not turning to her homework. Her results are decreased በጣም በመጥፎ በሆነው ዲክሪዝ በሚያደርግ ከሆነ so she to have a very negative attitude towards the courses። ስለዚህ እቺ ልጅ ይሄን ነው ዲስክራይብ መጨረሻ ላይ ያለችው አንተ ማይታችኋል። ኔጌቲቭ attitude towards the course ለኮርሱ ያላት ኔጌቲቭ attitude ነው። what is the reason የሚለውን ነገር ቀጥሎ ነው የሚያጠናው። መጀመሪያ ይሄንን ነው ዲስክራይብ ማድረግ ያለበት። ለኮርሱ ያላት አመለካከት በጣም ኔጌቲቭ እንደሆነ ያንን ያስቀምጣል። that is description። ቀጥሎ ደግሞ ኤክስፕሌን ማድረግ explanations that means why it is happen። ቅድም በመጀመሪያ ያነሳን ኤግዛምፕል ለምሳሌ ለሳይኮሎጂ ኮርስ ላይ በጣም ኔጌቲቭ የሆነ አመለካከት ካላት what is the reason ችግሩ ምንድነው? ስለዚህ እዚህኛው ፓርት ላይ ምንድነው የሚያጠናው? reason out ማድረግ ነው። so explanation about trying to find the reason for what the observed behavior ማለት ነው። ለዚህ observed ለሆነው behavior ምን ያስቀምጣል ማለት ነው? reason out ማድረግ ነው። ምንድነው መንስኤው የሚለውን ነገር ያጠናል። ቀጥሎ ደግሞ የሚያጠናው
ስለ ፕሪዲክሽን ነው። ሪዝኖችን ካወጣ በኋላ በዚህ ምክንያት ነው የሚለውን ነገሮችን ለምሳሌ ለሳይኮሎጂ ኮርስ ኔጌቲቭ አመለካከት ካላት በምን ምክንያቱ የሚለውን ነገር ምክንያቶችን ልስታው ታደርጋል፣ ያጠናና ያስቀምጣል። ከዛ በኋላ ምንድነው የሚያደርገው? ፕሪዲክሽን ነው የሚሰራው ማለት ነው። ፕሪዲክሽን is about to determine what will happen in future፣ ወደፊት ምን ሊሆን ነው የሚችለው የሚለውን ነገሮችን ያስቀምጣል ማለት ነው። So in the case of freshman girl, the psychologist or the counselor would predict based on the previous research into similar situations that the girl may never be able to reach her full learning potential. So ቀጥሎ ደግሞ ምንድነው ማድረጋል? So modify ማድረግ ወይም control. How can it be changed? ይሄንን አመለካከቷን እንዴት ነው መቀየር የሚቻለው ወደሚለው ነው የሚመጣው ማለት ነው። ስለዚህ ኮንትሮል ነው አራተኛ ስቴፑ። ኮንትሮል ስንል ምንድነው? modify or change the behavior from undesirable to the desirable one። ለምሳሌ ስለ ሳይኮሎጂ ኔጌቲቭ አመለካከት ካለ is undesirable, so we should be changed, modify to the desirable one። ለምን? because it's falling in schools to academic success ስለሚታጣ በዛ ኮርስ ላይ ፌል ስለሚታረግ ያ እንዳይሆን ለሳይኮሎጂ ኮርስ እንደ ኤግዛምፕል ነው እየተጠቀምናል። ለሳይኮሎጂ ኮርስ አመለካከት እንድትቀይር ማድረግ ነው by using different techniques, by counseling ሊሆን ይችላል። ሌላኛው ቢሄቪራል የሆኑ ዌዎችን በመጠቀም ቢሄቪራል የምንላቸው ለምሳሌ ሪዋርድ በማድረግ ሊሆን ይችላል፣ ኦር ፓኒሽመንት ሊሆን ይችላል። ሌላ ሜካኒዝሞችም ሳይኮሎጂስቶች የሚጠቀሙበትን ያንን ተጠቅመው ቢሄቪየር ቼንጅ ማድረግ ነው። ኮንትሮል ወይም ሞዲፋይ ኦር ቼንጅ ማድረግ ነው። ሌላኛው ደግሞ the branch or the fields of psychology ነው። ብዙ አይነት የሳይኮሎጂ ፊልዶች አሉት። ስፔሻሊ እነዚህ ቤዚክ የሆኑ ወይም ቲዮሪ ዴቨሎፕ የሚደረጉና ቤዚክ የሆኑ ሳይኮሎጂዎች ኦር አፕላይድ የምንላቸው አሉ። ስለዚህ ሳይኮሎጂ በጣም ዘርፈ ብዙ ነው። ብዙ ፊልዶች ውስጥ ዲሲፕሊኖች ውስጥ ላይ የሚታገኙት ነው። ሳይኮሎጂ በጣም ሰፊ የሆነ ብራንቾች አሉ። ይሄ ብቻ አይደለም፣ እዚህ የኛ ኮርስ ውስጥ ላይ ሊስት የተደረገው ብቻ አይደለም። በጣም ብዙ ሰፊ ነው ሳይኮሎጂ። So according psychology has become very diverse field today that there are different branches. For example, developmental psychology የምንለው አንዱ። ይሄ developmental psychology ስለምንድን ነው የሚያጠናው? Especially ስለ human development የሚያጠና ነው። ስለ human development it studies the physical, cognitive, psychological changes across the lifespan. Attempt to examine the major developmental milestone that occur at different stage of development. በጣም ኢንትረስትድ የሆነ ስለ ሰው ልጅ እድገት የሚያጠና from the ከጽንስ ጀምሮ የሚያጠና ነው። በነገራችን ላይ human development, child developmental psychology አለ፣ adulthood ላይ አለ። ስለዚህ አጠቃላይ the human development የሚያጠናው ወይም developmental psychology እንላለን። ሌላኛው personality psychology የምንለው ነው። It focuses on relatively enduring the trait and the characteristics of the individuals. Self-concept, aggressive, moral development, and so on. ስለ ሰው ስብዕና የሚያጠና የሳይኮሎጂ ፐርሰናሊቲ ሳይኮሎጂ እንላለን። ስለ ስብዕና ነው የሚያጠናው። ሌላ ደግሞ ሶሻል ሳይኮሎጂ አለ። የሰዎች ስለ ማህበራዊ ህይወት የሚያጠና especially people's social interaction, relationship, social perception, attitudes የሚያጠና so interested። ይሄ አንዱም ስፔሻላይዜሽን ኤሪያ ነው። ስፔሲፊክ እያደረገ ነው የሚሄዱት። ለምሳሌ ከአንደር ግራጁዌት ወደ ማስተርስ ፒኤችዲ ወደዛ እያጠናችሁ ስትሄዱት ስፔሻላይዝ እያደረጋችሁት ነው የምትሄዱትና ሶ ኢንትረስትድ የሆኑ ኮርሶች ናቸው እነዚህ። ክሮስ ካልቸራል ሳይኮሎጂ አለ።
examine the role of culture in understanding behavior, thought, and emotions. So it is one of the branch of psychology. ሌላ ኢንዱስትሪያል ሳይኮሎጂ ይሉታል። አንዳንድ ጽሑፎች ላይ ደግሞ ኦርጋናይዜሽናል ሳይኮሎጂ። ለምሳሌ applied the psychological principle in industries or organization to increase the productivity of that organizations. ለምሳሌ ኦርጋናይዜሽናል ወይ ኢንዱስትሪያል ሳይኮሎጂን እዛ ውስጥ ያሉ ሁማን ሪሶርስ ወይም ሁማን ፓወርን ሞር ሞቲቬትድ ለማድረግ የምንጠቀምበት አካሄድ ነው። that is ኢንዱስትሪያል ሳይኮሎጂ የምንለው ወይም ስለ ኦርጋናይዜሽናል እዛ ውስጥ ያሉ ሁማን ሪሶርስን እንዴት ነው ፕሮዳክቲቭ ማድረግ የምንችለው። ደሞዝ በመጨመር ነው፣ how to motivate ሪዋርድ በማድረግ ነው። እንደሷን ብዙ አይነት እንትኖች አሉ። እንደገና ደግሞ በጣም ለምሳሌ ስለ ፓኒሽሜንት፣ ስለ ሪዋርድ እንደሷን እነዚህ ሁሉ ሳይኮሎጂን ያካትታል ማለት ነው። ሌላኛው ኤሪያ ደግሞ ሳይኮሎጂ የሚያጠና ፎሬንሲክ ሳይኮሎጂ የምንለው የሚያጠናው ስለ ለው አካባቢ ላይ ሌጋል ሲስቴም አካባቢ ላይ የሚያጠና it applies to psychological principle to improve legal systems policy ላይ ቴስቲንግ እነዚህ ምስክር በሚሰጡበት ጊዜ ለምሳሌ ፍርድ ቤቶችን ምስክር ለመስጠት ምስክር ለመሆን የሚመጡ ሰዎች አሉ። ስለዚህ እዛ አንዱ ፎሬንሲክ ሳይኮሎጂ ያስፈልጋል። እነዚህ የምንጠቀምባቸው ኤሪያዎች ናቸው። ሌላ ደግሞ ኤዱኬሽናል ሳይኮሎጂ አለ። ኤዱኬሽናል ሳይኮሎጂ ስለምንድን ነው የሚያጠናው? It's application of psychological principles and theory in improving educational process including curriculum ላይ teaching ላይ administration of academic programming ላይ። ስለዚህ ኤዱኬሽናል ሳይኮሎጂ በጣም ኢምፖርታንት ነው። ካሪኩለም በሚናዘጋጅበት ጊዜ ኤዱኬሽናል ሳይኮሎጂ እንጠቀማለን። even not only the teaching ስትራቴጂዎች ላይ educational psychology is very important. and health psychology አለ በዚህ በጤናዎቹ ኤሪያ ላይ የምንጠቀምባቸው especially to prevent and treat the physical illness and disease. health psychology clinical psychologists አሉ። እነዚህ clinical psychologists ደግሞ uses this psychological principle to prevent, to diagnose and treating psychological disorders. እነዚህ ሳይኮሎጂካል የሆኑ ዲስኦርደሮችን ትሪት ለማድረግ የምንጠቀምባቸው ክሊኒካል ሳይኮሎጂስቶች ናቸው። ሳይካትሪ ጋር አንድ ላይ ሆኖ ማለት ነው። ለምሳሌ ሳይካትሪ የሚያጠኑ አሉ ከሜዲሲን። ስለዚህ ክሊኒካል ሳይኮሎጂ ሳይኮሎጂካል ዲስኦርደርስ የሆኑትን፣ ካውንስሊንግ ሳይኮሎጂ አለ ስፔሻሊ ኢን ሜሬጅ አካባቢ ላይ ሞር ሰፖርት የሚያደርግ ካውንስል የሚያደርገው እነዚህ ካውንስሊንግ ሳይኮሎጂዎች is another fields of እና ሌሎችም አሉ። ይሄ ብቻ አይደለም በነገራችን ላይ በጣም ብዙ አይነቶች አሉ። እኛ ያው ምን አይል ብራንች አለ የሚለውን ሜጀር የሆኑትን ኢሹዎችን ብቻ ነው እዚህ ጋር ያቀረብነው ማለት ነው። and the other is historical background of research. historical backgroundoች ምንድናቸው የሚለውን ነገሮችን እንየው። and perspectives, there is different perspectives አሉ። ስለዚህ psychology is relatively a new field in the realm of sciences is only about the 125 years old ማለት ነው። የቅርብ ጊዜ ጥናቶች ናቸው ሳይኮሎጂስቶች። ስለዚህ 120 ምናምን ዓመት ማለት በጣም ኒው ማለት እንችላለን ፊልዱ። ያው ከዛ ፊት ፊሎሶፊ ነበር። ሳይኮሎጂ የመጣው ከፊሎሶፊ ውስጥ ነው፣ አንዱ አንትሮፖሎጂ ውስጥ ነው የመጣውና ስለዚህ ከዛ ፊት እዛ ውስጥ ተካቶ ነው የነበረው። ራሱን የቻለ ፊልድ ሆኖ ዲሲፕሊን ሆኖ ሳይንስ ሆኖ የመጣው ግን ከ125 ዓመት ወዲህ ነው። so it began as a science its own in 1879 እነዚህ ይሄ ጀርመናዊ ውዴት ሳይኮሎጂስት ላቦራቶሪ ከፈጠረበት ጊዜ ጀምሮ it is a new psychology discipline ሆኖ የመጣው ነው። ስለዚህ እዚህ ጋር ሁለት አይነት አለ። ይሄንን ሁለት ቦታ እንከፍላለን ፐርስፔክቲቮቹን እና ኦልድ እና ሞደርን የሆኑ ፐርስፔክቲቮች አሉት ወይም ስኩል ኦፍ ሳይኮሎጂ በሁለት እንከፍለዋለን ማለት ነው። በሁለት እንከፍለዋለን። ዋናው ሳይኮሎጂዎችን ብራንቾችን ወይም ስኩልን በምንከፍልበት ጊዜ እነዚህ ሶስት ነገሮች ወሳኝ ናቸው።
ቅድም አይ ቲንክ መግቢያ ላይ አንስቻለሁ። ኦብጀክቲቭስ ኦፍ ስተዲ ሳይኮሎጂ ስለምንድን ነው ማጥናት ያለበት? ዋት ዴይ ስተዲድ። ለምሳሌ ስለ ኮንሽስ ማይንድ ነው፣ አንኮንሽስ ማይንድ ነው ወይም ኦቨርት ቢሄቪየር። ኦቨርት ሚንስ ሜዠረብል ወይም ኦብዘርቬብል ቢሄቪየር ነው። ለየትኛው ነው ማጥናት አለበት? and what is the goal? What is the goal? The goal of psychology የምንለውና analyzing the component of mind or observing effects of the environment on, and the other is which methods, ምን አይነት ሜቶዶች ነው? introspections method, observable, clinical case and etc. ምን አይነት ሜቶዶችን ነው መጠቀም ያለበት የሚለውን የሚያስቀምጠው። ሌላ ደግሞ ስለዚህ እነዚህ ፐርስፔክቲቮችን ስናጠና በእንደዚህ አይነት አንጻር ነው ማጥናት ያለብን። The other, so there is different early school of psychology አሉት። ለምሳሌ ከነዚህ early ከምንላቸው structuralisms, functionalisms የምንላቸው አሉ፣ ሌሎችም አሉ። So structuralisms views is one of the early psychology, no? Early school of psychology, no? It studies about what? Structure of the mind. ስለምንድን ነው የሚያጠና? ስለ structure of the mind የሚያጠና ማለት ነው። ስለ structure of mind የሚያጠና so it's expansion the Woodhead's idea by his students named Edward በ1867-1927 ጀምሮ ያለው ነው። is one of the founder of this structuralisms. So how እንዴት ነው የሚያጠናው ስንል looking within። ለምሳሌ ምንድነው ምን አይነት ኮምፖኔንቶቹ ነው ማጥናት አለበት? አሁን ስለ ማይንድ በሚያጠናበት ጊዜ እነዚህ ሴንሴሽን፣ ኢሞሽን፣ ፊሊንግስ አለ እነዚህን ብሬክ ዳውን በማድረግ ማለት ነው። ለምሳሌ ስለ ሴንሴሽን ሲያወጣ there is different types of sensations አሉ፣ ስሞል አርቲክሎች አሉ። እነዚህ ነገሮችን ብሬክ ዳውን እያደረገ ያጠና ነበር። ስለ ኢሜጅም ሲያነሳ ስለ ፊሊንግም ሲያነሳ ለምሳሌ ስለ ፊሊንግ ሲናነሳ ሃፒ ምን አይነት ፊሊንግ ነው የሚሰማው አግሪ ሳድ ምናምን እያለ እንደዛ ነው የሚያጠናውና ይሄ እንዴት ነው ምን አይነት ሪሰርች ሜቶድስ ነው የሚጠቀመው? ሉኪንግ ዊዝ ኢንትሮስፔክሽንስ የምንለው ሉኪንግ ዊዝን ወደ ራሴ በመመልከት የሚሰማህን ስሜት ትገልጸዋለህ ማለት ነው። ለምሳሌ አንድ ሐኪም ወደ ሆስፒታል በሚሄዱበት ጊዜ መጀመሪያ ኢንተርቪው ነው የሚያደርጋቸው ወይም ኢንትሮስፔክሽን እንላለን። ምንድነው የሚለው? ምንድነው የሚሰማህን ነገር ንገረኝ ይላል። እንዴት ነው የሚያረግህ የሚሉ ነገሮችን መጀመሪያ ከዛ ነው የሚጀምረው ማለት ነው ዲያግኖሲሱ። ስለዚህ ሉኪንግ ዊዝን የተሰማህን ፊሊንግን እንድትጽፍ ወይም ዲስክራይብ እንድታረግ ነው። ስለዚህ የዚህ የኢንትሮስፔክሽንስ አንደኛው ጥናት ሊሚቴሽኑ ምንድነው? ለምሳሌ ህፃናት ላይ ማጠቀም አትችሉም። ህፃናት ምን አይነት ፊሊንግ እንደሚሰማቸው ማወቅ ይከብዳቸዋል። one of the limitation of አሁን ይሄኛው ስለ ማይንድ የሚያጠና ከሆነ ስለ structure of mind ነው ብሬክ ዳውን እያደረገ ያጠናል። ስለ ሳድነስ ነው የሚሰማ፣ ጆይ ነው የሚሰማ ስለ ፊሊንግ ሲያነሳ። እነዚህ ነገሮችን ደግሞ ልጆች መግለጽ አቅም የላቸውም። ያንን መግለጽ የማይችሉ ህፃናት ደግሞ ማጥናት ቻሌንጅ ያደርጋል። ሌላ ስትራክቸር የዚህ አይ ቲንክ ኢሪሊ ነው በዚህ ሰዓት ላይ የማንጠቀምባቸው ቲዮሪ ነው ይሄ ወይም ፐርስፔክቲቭ ነው። ለሁለተኛ ደግሞ ፋንክሽናሊዝምስ የምንለው ነው። እዚህ ጊዜ ፋንክሽናሊዝምስ ቲዮሪ በዳርዊን ቲዮሪ ጋር ይያዛል። ፋንክሽናሊዝምስ ቪውስ ኦፍ ሳይኮሎጂ አስ ስቴዲስ ኦፍ ዘ ፋንክሽን ኦፍ ዘ ማይንድ። ይሄኛው ፐርስፔክቲቭ ምንድነው የሚለው? ስትራክቸር ኦፍ ማይንድ ከማጥናት that's opposite structure of mind ከማጥናት ይልቅ the function of the mind ብናጠና በሱ ላይ ፎከስ ብናረግ ነው የሚለውን ይዞ የመጣ ዊሊያም ጄምስ የምንለው የአሜሪካን ሳይኮሎጂስት ነው። ሶ ሞር ፎከስ የሚያደርገው the function of the mind ነው።
ማይንድ ፋንክሽን especially by related with adaptations human survival and adaptation ጋር የተያያዘ ነገሮች ናቸው። ስለዚህ to survival ለማድረግ የምናደርገው ከኤንቫይሮንመንት ላይ ኤንቫይሮንመንትን አዳፕት ለማድረግ የምናደርግበት ትግሎች ውስጥ ላይ ይሄን ቢሄቪየርን ያጠናል ማለት ነው። ሶ ምን አይነት የጥናት ሜቶዶችን ነው የሚጠቀመው ይሄኛው ካለን ሎንጊቲዩዲናልስ ይሉታል በሌላኛው ወይም እነዚህ ኮሽኔሪዎችን በመጠየቅ ሜንታል ቴስት በማድረግ ኦብጀክቲቭ ዲስክሪፕሽንስ ኦፍ ዘ ቢሄቪየር በማድረግ በእንደዚህ ነው የሚያጠና። ስትራክቸራሊዝምስ ላይ ግን ኦንሊ ዩዝስ ኢንትሮስፔክሽን ብቻ የሚጠቀመውና እዛ ላይ ሊሚቴሽን አለበት። እዚህ ሜንታል ቴስት ታደርጉታሉ፣ ኮሽኔሪ አለ፣ ኦብጀክቲቭ ዲስክሪፕሽን ኦፍ ዘ ቢሄቪየር አለ። በእንደዚህ አይነት ሁኔታ ያጠናሉ ማለት ነው። ሌላኛው ገስታልት ሳይኮሎጂ ነው። ገስታልት ሳይኮሎጂስት ቪውስ studies about the whole the mind whole mindን ወይም ኮንፊግሬሽኑን ማጥናት አለብን ይሉታል። the term is derived from the German words ነው። ከጀርመን ወርድ ነው የመጣው። በ20ኛው ሴንቸሪ ውስጥ ላይ ይሄኛውን ተርም ሞር ገስታልት የሚለው its form whole or configuration or the pattern። አሁን እነዚህ ሁል በሁል ብናጠና ይሻላል its part ከማጥናት ይልቅ the sum of the part የሚለው ላይ more focus የሚያደርገውና ይሄኛውንም በአሁኑ ሰዓት ላይ ብዙም አንጠቀምም ኦልድ ነው። ሌላኛው ኦልድ የነበረው ግን እስካሁን የምንጠቀምባቸው የተወሰነ ሞዲፊኬሽኖች የተደረጉበት የሳይኮሎጂ ፐርስፔክቲቭ ቢሄቪየራሊዝም የምንለው ነው። So behavioralist views psychology studies of observable and measurable behavior. Observable and measurable behavior ነው። It is the founder የምንላቸው የዚህ ፕሮፖን ወይም አራማጆች አሉ እንደነ ኤድዋርድ ቶርዶክስ and Skinners, and the founder is John B. Watson የምንላቸው እነዚህ ሳይኮሎጂስቶች ሞር የዚህ የቢሄቪየራሊዝም አራማጆች ናቸው። ሶ እነሱ ፎከስ የሚያደርጉት ምንድነው? observable and measurable behavior ላይ ሞር ፎከስ ያደርጉታል። nothing is more about the hidden mental processes. So they are more focused on observable and measurable behavior ነው። ሳይኮሎጂ ሊያጠና የሚገባው observable እና measurable behavior ነው የሚለው ላይ ፎከስ የሚያደርጉ ናቸው። Especially they all believe that behavior are learned, not inherited. Behavior inherited ይሄ በውርስ ወይም genetically የሚመጣ ሳይሆን በlearning ነው። It is the effects of environment ወደሚሉበት የሚመጡበት በሞደርን ታይም ላይ behaviorin ኢምፓክት የሚያደርገው ኢንቫይሮንመንት ነው። ኢንቫይሮንመንት ስቲሙሌት ያደርጋል የሚለውንና ኦል ቢሄቪየር አር ሌርንድ ነው የሚለው ላይ አኪውድ ነው የሚለውን ፐርስፔክቲቭ ሞር ይከተላሉ። ሌላኛው ደግሞ የዚህ ተቃራኒ ደግሞ ሳይኮ አናላይቲክ ወይም ከዚህ ውስጥ አንዱ ሳይኮዳይናሚክስ የምንለው ነው። ሶ ሳይኮአናላይሲስ አናላይቲክ ወይም ሳይኮአናላይሲስ የምንለው የሚታወቀው ሳይኮሎጂስት ነው። ሲግመንድ ፍሩድስ የሚባለው ሳይኮሎጂስት በደም የሚታወቀው ሳይኮሎጂስት ነው። አይ ቲንክ ፊልዱም አንዱ የጤናዎች ውስጥ ላይ የነበረው ሰው ነው። ከዛ ነው ወደ ሳይኮሎጂ የመጣው። ሶ ሳይኮሎጂስት more focus on unconscious part of the mind ወይም unmotivated የምንለው ማለት unconscious part of the mind ላይ more focus የሚያደርገው ነው። አብዛኛው ጥናቶቹን እሱ በሱ ክሊኒክ ላይ የሚመጡ ሰዎች ላይ ነው ጥናቶችን ያደረገውና ለምሳሌ ስለ ዲፕሬሽን፣ ስለ ነርቪየስነስ፣ ኦብሴሲቭ ሃቢት እነዚህና ሌሎች ጥናቶችን በእነዚህ ኤሪያዎች ላይ ጥናት ሲያደርግ እነሱ ጋር የሚመጡ ክሊኒክ የሚመጡ ሰዎችን ባክግራውንድ ኤርሊ ቻይልድሁድ ምን ይመስላል የሚለውን ያጠና ነበር። ምክንያቱም
አደልት ፐርሰናሊቲን ዲተርማይን የሚያደርገው ኤርሊ ቻይልድሁድ ላይ ያለው አንኮንሽስ ማይንድ ውስጥ የተቀመጡ ፍላጎቶች ናቸው ነው የሚለው። አንኮንሽስ ማይንድ ውስጥ ላይ የተቀመጡ የተረሱ ነገር ግን ኤርሊ ላይፍ አንድ ሕፃን ፈልጎ ያጣቸው ያላገኘ ወይም በዛ ጊዜ ላይ ደረሰባቸው ተጽዕኖ አደልት ፐርሰናሊቲን ዲተርማይን ያደርጋል የሚለውን ፐርስፔክቲቭ ነው ሞር ሊድ የሚያደርገውና ስለዚህ እሱ ጋር የመጡ ክሊኒክ የሚመጡ ሰዎች ላይ እንደዚህ አይነት ጥናቶችን አድርገዋል። sometimes there is some controversial የሆኑ ኢሹዎች አሉት፣ ሰዎች ይከራከራሉ። and so fruits ሳይኮሎጂስት ሞር ፎከስ የሚያደርገው አንኮንሽስ ማይንድ ውስጥ ነው። እነዚህ it's contain the hidden wish, passion, guilty secrets, unspoken evil yearn, conflict between desire and the duties. እነዚህ the early ኤጃቸው ውስጥ ላይ ወይም early childhood ላይ የነበረው ዲተርማይን አደልትሁድን ዲተርማይን ያደርጋል የሚለውን ነገር ይዞ የቀረበበት ነው። he used clinical case study ነው የተጠቀመው ሪሰርች ሜቶዱን። ሌላኛው ሞደርን ስኩል ኦፍ ሳይኮሎጂ ነው። እነዚህ ሞደርን ስኩል ኦፍ ሳይኮሎጂ ውስጥ ላይ የመጡት ከኦልድ ከነበሩት ሳይኮዳይናሚክስ ወይም ሳይኮአናላይቲክስ እና ቢሄቪራሊዝምስ የምንለው ነው። በተጨማሪ ደግሞ ሁማኒስቲክስ አለ፣ ኮግኒቲቭ፣ ባዮሎጂካል ኤንድ ሶሻል ፐርስፔክቲቭስ የምንላቸው አሉ ማለት ነው። from psychodynamics perspectives is one of psychoanalytics theory ነው። ስለዚህ ይሄ ቲዮሪ ሞር ፍሩድ ነው ፋውንደር የነበረውና so in his studies I think ነካክቸዋለሁ በዛኛው ላይ። ስለዚህ in detail እዚህ ጋር እናየው። ሞር ፎከስ የሚያደርጉት ኢነር ፎርስስ፣ ኮንፍሊክት፣ ኢንስቲንክቹዋል ኤነርጂ ላይ ሞር ፎከስ ያደርጉታል ማለት ነው። ስለዚህ ይሄ አንሂድን የሆነ ወይም አንኮንሽስ ማይንድ እና አንሂድን የሆኑ ፎርሶች ኢት ኮንትሮል the action ይለዋል። የአንድን ሰው ቢሄቪየርን ኮንትሮል የሚያደርገው ያኛው ድብቁ ማንነቱ ነው። ድብቅ የሆነ ሂድን የሆነ ማንነት ወይም ኢነር የሆነ ያ ማንነት ኮንትሮል ያደርጋል የሚለውን ነው የሚያራምዱት ወይም እንደዚህ አይነት ሐሳብ ይከተላል። so interpersonal conflicts determine the human behavior, childhood personality is determine adult personality የሚሉን ኢሹዎችን ሞር ፎከስ ያደርጉታል። behavioralism perspectives ሞር ፎከስ የሚያደርጉት ኢንቫይሮንመንት አፌክት ፐርሰን አክሽን ይሉታል። ፎር ኤግዛምፕል ሪዋርድ ፓኒሽመንት ሊሆን ይችላል። እነዚህ ኮንዲሽናል የሆኑ ነገሮችን ሞር ፎከስ ያደርጉታል። ይህንን ፐርስፔክቲቭ ምን ይሉታል? አንዳንድ ጊዜ ብላክ ቦክስ ይሉታል ማለት ነው። ብላክ ቦክስ ቢካውዝ ሜንታል ፕሮሴስን ሞር አይቀበሉትም። ሜንታል ፕሮሴስ ሳይሆን ብላክ ቦክስ ይሉታል ማለት ነው። so the behavioralist only interested in effects of the environment, not the process inside the boxes. in human perspective, humanistic perspective ላይ ደግሞ በምንመጣበት ጊዜ human behavior is not completely determined by either unconscious dynamics or the environments. More it's emphasized on uniqueness of human beings, focuses on human values and subjective experiences. But subjective experiences ላይ human value ላይ በጣም ፎከስ የሚያደርጉት ምን ኢንዲቪጁዋል ፍሪ ዊል ላይ ፎከስ ያደርጉታል። ኢንዲቪጁዋል ፍሪ ዊል አንድ ሰው የሚጠቅመውን የሚረባውን አውቆ ያንን ያደርጋል ወደሚሉበት ፍሪ ዊል ነው። so the goal of humanistic psychology was helping the people to express themselves creatively and achieve their full potential or self actualizations. ስለዚህ ፍሪ ዊል ውስጥ ላይ ያለውን ፖቴንሻል አለው ሰው የራሱ የሆነ ፖቴንሻል አለው።
ያንን ፖቴንሻል አውጥቶ እንዲጠቀም ሰፖርት ማድረግ ነው። ክሬቲቭ እንዲሆን ሰፖርት ማድረግ ነው የሚለውን ፐርስፔክቲቭ የሚከተሉ ኮግኒቲቭ ፐርስፔክቲቭስ ሞር ፎከስ ኦን ሜንታል ፕሮሴስ ላይ ነው ፎከስ የሚያደርጉት። በሜንታል ፕሮሴስ ላይ ሞር ፎከስ ያደርጉታል ማለት ነው። ሞር ፎከስ የሚያደርጉት ሜንታል ፕሮሴስ ላይ ሞር ፎከስ ያደርጉታል። ስለዚህ እነዚህ አንደርስታንዲንግ ላይ፣ ናዊንግ ላይ፣ ኢቫሉዌቲንግ ላይ፣ ፕሮብሌም ሶልቪንግ ላይ፣ ሪዝኒንግ ላይ፣ ሪሜምበሪንግ ላይ እነዚህ ሜንታል ፕሮሴሶች ናቸው። በዚህ ላይ ፎከስ ያደርጉታል። ባዮሎጂካል ፐርስፔክቲቮች ሞር ፎከስ የሚያደርጉት ባዮሎጂካል እና ፊዚዮሎጂካል ኢሹ ላይ ሞር ፎከስ ያደርጉታል። ሶ አወር ብሬን ኬሚካል አፌክት ያደርጉታል ይላሉ ሳይኮሎጂካል ፕሮሴሲንጉን ብሬንስ ኤንድ ቫሪየስ ብሬን ኬሚካሎች አሉ። እነዚህ ኒውሮን ውስጥ ያሉ ደግሞ የፊዚዮሎጂካል ባዮሎጂካል የሆኑ ነገሮች ሁማን ቢሄቪየሩን፣ ኢሞሽኑን አፌክት ፐርሰናሊቲዎችን፣ ፐርሰፕሽኖችን አፌክት ያደርጋል የሚለውን ነገር የሚከተሉ ናቸው። ሶሾ ካልቸራል ፐርስፔክቲቭስ የምንላቸው ስለ ሶሾ ካልቸራልስ፣ ምክንያቱም አሳ ከውሃ ውስጥ ወጥቶ መኖር እንደማይችል ሁሉ የሰዎችን ቢሄቪየርን ኮንትሮል የሚያደርገው ሶሾ ካልቸራል ፐርስፔክቲቭ ነው ይላል። እዛ ውስጥ ነው። ከዚያ አውት ውስጥ መኖር አንችልም የሚለውን ኢሹን within these perspectives social psychologists consider the role how group affect attitudes, the behavior. For example, lovers, friends, bosses, parents. እንደዚህ አይነት ካልቸር ራሱ ቢሄቪየርን አፌክት ያደርጋል የሚለው ነገር ላይ ሞር ፎከስ አድርገው ያጠኑታል ማለት ነው። ሌላኛው የሪሰርች ሜቶድ ነው። የሪሰርች ሜቶድስ ሳይኮሎጂስቶች የሚጠቀሙት የሪሰርች ሜቶዶች ምንድን ናቸው የሚለውን ነገሮችን ነው። ሶ ሂር what is scientific method means, what is theory, what is hypothesis፣ እነዚህ ምንድን ናቸው የሚለውን ነገሮችን ነው ያስቀመጠው። እነዚህ ሳይንቲፊክ ሜቶድ ማለት ምን ማለት ነው? the process of testing the ideas through the systematic observation, experimentation or statistical analysis. Theory is integrated set principles about observed fact intended to describe, to explain some aspects of experiences. Hypothesis ስንል ደግሞ a tentative propositions about the relationship between two or more variables or phenomena የምንለው ነው። so major types of research methods ሳይኮሎጂስቶች የሚጠቀሙበት ሜጀር የሆኑ የሪሰርች ታይፖች፣ አንደኛው ዲስክሪፕቲቭ ሪሰርች ሜቶዶችን እንጠቀማለን። ዲስክሪፕቲቭ ሪሰርች ሜቶድስ። ሌላኛው ደግሞ ኮሪሌሽን ሪሰርች ሜቶዶችን እንጠቀማለን። ኤክስፐሪመንታል ሪሰርች ሜቶድ እነዚህን እንጠቀማለን። እነዚህ ሁሉ የራሳቸው የሆነ ኦብጀክቲቭ አለ። ዲስክሪፕቲቭ ሪሰርች ለምንና መቼ ምን አይነት ጥናት ማድረግ ስንፈልግ፣ ኮሪሌሽን ምን አይነት ጥናት ስንፈልግ፣ ኤክስፐሪመንታል የሚለውን እነዚህን ሃይላይት እናድርግ ያው ለማሳወቅ ነው። ሪሰርች ሜቶድ ላይ ግን ኢንዲቴል ስለምታጠኑት እዚህ ላይ ሳይኮሎጂስቶች ሞር የሚጠቀሙ ምን አይነት ሪሰርች ሜቶዶችን ይጠቀማሉ የሚለውን ነው። ሶ ዲስክሪፕቲቭ ሪሰርች ሜቶድ ስንል ምን ማለት ነው? because the researchers simply record what he or she has systematically observed. For example, it included naturalistic observations, case study and surveying. እነዚህ ዲስክሪፕቲቭ ሪሰርቾች ውስጥ ላይ የሚካተቱ ናቸው። naturalistic observation is different from the observation. Be careful here. observation የምንለውና naturalistic observation is different. naturalistic observation ስንል ምንድነው? observation ኮንዳክት የሚታረጉት ወይም ጥናት እነዚህ ኦብዘርቬሽን የሚታረጉበት ቦታ ናቹራሊስቲክስ መሆን አለበት ነው። ለምሳሌ አንድ እንስሳ ላቦራቶሪ ውስጥ አምጥታችሁ የሚታጠኑበት ሳይሆን ያን በዛ እንስሳ ላይ የሚታጠኑት ከሆነ እዛ ኤሪያ ላይ ለምሳሌ ስለ ህፃናት ቢሄቪየር ማጥናት ቢትፈልጉ አንድ ህፃን የ5 ዓመት የ6 ዓመት ውስጥ ላይ አሁን ለምሳሌ ስለ ሁማን ዴቨሎፕመንት ኤሪያው ላይ ያጠናችሁ አንድ ህፃን
ቢሄቪየር ላይ ያጠናችሁ ለምሳሌ ቃቃ በሚጫወትበት ቦታ ላይ ሄዳችሁ ማየት ነው ያለባችሁ። እንደዚህ ቢሮ ላይ አምጣችሁ ቁጭ አድርጋችሁ ኦብዘርቭ ብታረጉት ትክክለኛው አካሄድ አይደለም፣ ናቹራሊስቲክስ ኦብዘርቬሽን አይደለም። ስለዚህ ልጆች ጋር ቃቃ ሲጫወቱ ማየት የሚችሉበት ወይም ትምህርት ቤት ላይ ሲጫወቱ that is naturalistics የምንለው ነው። naturalistics research methods ስንል it is observed in their natural environment. Naturalistics observation allow a researcher to get what? Realistic picture of how the behavior occur because they are watching that behavior which is not artificial ማለት ነው። artificial ባልሆነበት but there is a limitation አለው። የዚህ ጥናቱ አንዱኛው ጠቀሜታው ምንድነው? realistic picture ማግኘት ትችላላችሁ behavior that is one of benefit የምንለው ወይም advantage ነው። ሌላኛው ሊሚቴሽን ምን አለው ወይም እንደ ቻሌንጅ የሚታዩት ምንድነው? ናቹራሊስቲክ ኦብዘርቬሽን አር ኦብዘርቨር ኢፌክት አለው። ኦብዘርቨር ኢፌክት ቢያዝድ አለ። የኦብዘርቨር ቢያዝድ የምንለውና ኦብዘርቨር ኢፌክት የምንለው ለምሳሌ አንድ ሰው ላይ እያጠናችሁ ከሆነ ቢሄቪየር ሊቀየር ይችላል ካወቀ ማለት ነው። እሱ ዲፊከልቲ ያደርጋል። ጥናታችሁን አርቲፊሻል አደረጋችኋል ማለት ነው። ለምሳሌ አንዳንድ ጊዜ አይታችኋል መስሪያ ቤት ውስጥ ላይ ከክልል ወይም ከፌደራል ጎበኝ ይመጣል ሲባል ድሮ በሰዓት የማይገባ ሰራተኛ እንግዳ ይመጣል ስለተባለ ልክ 2 ሰዓት ላይ ቢሮ ገብቶ ቁጭ ይላል። ድሮ ቢሮን እንደማያጸዳ እንደማስተካከል የዛን ጊዜ ደግሞ ሰው ስለሚመጣ ብቻ ያን that's artificial የሆነ behavior ነው የሚያሳየው ማለት ነው። ስለዚህ ሊሚቴሽን አለው። አንዳንዱ ቻሌንጅ የሚያደርገው ስፔሻሊ የሚታጠኑት ሰው የሚያውቅ ከሆነ በሱ ላይ እሱን ኦብዘርቭ እያደረጋችሁ እንደሆነ የሚያውቅ ከሆነ behavior change ሂድ ሊያደርግ ይችላል። behaviorን ሊቀይር ሊደብቅ ያ ቢያዝድ ያደርጋቸዋል። ሌላኛው ደግሞ ሪሰርቸር ራሱ ቢያዝድ ሊሆን ይችላል። ኦብዘርቨር ቢያዝድ የምንለው አንደኛው ሪሰርቸሩ ራሱ መጀመሪያ ገምቶ የሚሄድ ከሆነ ቀድሞ ፕሪዲተርማይን አድርጎ የሚሄድ ከሆነ አንዱ ኦብዘርቭ ቢያዝድ የሚያደርገው፣ ሌላ ደግሞ እሱ የሚፈልገውን ብቻ አይቶ ማምጣቱም እንደ ቢያዝድ ይወሰዳል። አንተ እዛ ኦብዘርቭ ስታደርግ አንተ የምትፈልገውን ነገር አይደለም each everything ነው ሪከርድ ማድረግ ያለብህ ማለት ነው። each everything እንጂ አንተ የምትፈልገውን ብቻ ይዘህ የምትመጣ ከሆነ ቢያዝድ ይሆናል ማለት ነው። ስለዚህ ሌላኛው ሪሰርች ሜተድ ዲስክሪፕቲቭ ከምንላቸው ኬዝ ስቴዲ ነው። ለምን ነው ኬዝ ስቴዲ ሪሰርች ሜተድስ የምንጠቀመው? አብዛኛው ኢን ዲቴል ለማጥናት ስንፈልግ studied in great details ወይም depth analysis ማድረግ የምንፈልግ ከሆነ there is also advantage and disadvantage አለ። አንደኛው አድቫንቴጅ ምንድነው? በጣም depth የሆነ analysis ለማድረግ case study is very important. disadvantage ምንድነው ካልን ደግሞ disadvantage we can't generalize to the others ማለት ነው። ለሌሎች የጥናቱን ሪዘልት ለሌሎች ጀነራላይዝ ማድረግ አንችልም። ይሄኛው አንደኛው ዲስአድቫንቴጅ ሲሚላር በሌላ ሰዎች ላይ መጠቀም አንችልም። ምክንያቱም ኬዝ ስቴዲ ጥቂት ሰዎች ላይ ወይም ግሩፕ ላይ ነው የምናደርገው። ሰርቬይንግ የምንለው ደግሞ ሰርቬይንግ is very important to collect the huge amounts of data on very large groups of the peoples. የዚህኛው ደግሞ አንዱ ጠቀሜታ ምንድነው? ጀነራላይዝ ለማድረግና በጣም ላርጅ አማውንት ኦፍ ፒፕልስ ላይ የምናጠናቸው ጥናቶችን በቀላሉ ሃንድል ማድረግ እንችላለን ማለት ላርጅ ሳምፕልስ ሳይዝ ላይ የምናጠናው ሰርቬይንግ ስቴዲ ነው። የዚህኛው ግን አስቸጋሪ የሆነ ምንድነው? ትሩ የሆነ ሪፕሬዘንታቲቭ ማግኘት ነው። ሪፕሬዘንታቲቭ ሳምፕል ማግኘት አክቹዋል የሆነ ማግኘት ያስቸግረናል። እና ሌላ ደግሞ ደብዝ ጥናት ማጥናት አንችልም። እነዚህ እንደ ሊሚቴሽን የምንወስደው ነው። ሌላኛው ኮሪሌሽንስ ነው። ኮሪሌሽን ሪሰርች ምን አይነት ጥናቶችን ለማጥናት ነው? ሪሌሽንሺፕ ነው። ኮሪሌሽን የሚለው ሚኒንጉ ራሱ ሪሌሽንሺፕ ነው። ሁለት እና ከሁለት በላይ የሆኑ ቫሪያብሎች ላይ ሪሌሽንሺፓቸውን ፕሪዲክት ለማድረግ የምንጠቀምበት ነው። is only to predict ለማድረግ የምንጠቀምበት ነው።
ሁለት አይነት ቫሪያብሎች ላይ ሁለት ወይም ከሁለት በላይ የሆኑ ቫሪያብሎች ላይ ፕሪዲክት እናደርጋለን። እነዚህ ፕሪዲክት በምናደርግበት ጊዜ ማግኒቲዩድንም ዳይሬክሽንም አለው። ለምሳሌ ሪሌሽንሺፓቸው ዊክ ነው ስትሮንግ ነው ወይ ዜሮ ነው ወይ የምንለው አለ። ፖዚቲቭ ነው ኔጌቲቭ ነው ወይ የምንለው። እነዚህ ዳይሬክሽንም አለ ማግኒቲዩድም። ለምሳሌ ከማግኒቲዩድ ስትሮንግ ነው ዊክ ነው ኦር ዜሮ ኮሪሌሽን ነው ያለው የምንለውና ዳይሬክሽኑ ፖዚቲቭ ነው ኔጌቲቭ ነው የሚለውን ኤሚሾችን ለማየት የምንጠቀምባቸው መንገዶች ናቸው። ስለዚህ ኮሪሌሽን ኢን ጀነራሊ ሪሌሽንሺፕን ወይም አሶሲዬሽንን ለማጥናት የምንጠቀመው ሪሰርች ሜቶድስ ነው። ሌላኛው አይ ቲንክ እኔ ኤክስፕሌን አድርጌዋለሁ። ስትሮንግ ነው ወይ ፖዚቲቭ ነው ወይ ኔጌቲቭ ሪሌሽንሺፕ ነው ወይ ቫይስ ቨርስ ነው ወይ ያለው የሚለውን ነገሮችን ለማጥናት የምንጠቀምበት ሜካኒዝሞች ናቸው። ሌላኛው ኤክስፐሪመንታል ሪሰርች ሜቶድስ የምንለው ነው። አንዱ ሳይኮሎጂስቶች ከሚጠቀሙበት ኤክስፐሪመንታል ነው። ለምሳሌ ኤዱኬሽናል ሪሰርቾች ላይ ክሊኒካል እንደሷን በጣም ኤክስፐሪመንታል ሪሰርቾችን እንጠቀምበታለን። It is research method that will allow researchers to determine the cause and effect relationship. What is the differences between from correlation እና experimental? ምንድነው ልዩነቱ? ይሄን ማወቅ ያስፈልገናል። correlation simply to predict the relationship ነው። አገኝታችኋል ሐሳቤን? correlation ስንል ምንድነው? simply to study the prediction, to predict what? A relationship. But here, to determine cause and effect a relationship. Cause and effect a relationship. So, in experimental research, carefully regulated the procedures in which one or more factors believed to influence the behavior being studied are manipulated and all other factors are held constant እንዲሆን። ስለዚህ እነዚህ ላይ አንድ ዲፔንደንት ሚኒመም ማለት ነው። አንድ ኢንዲፔንደንት ቫሪያብል አለ፣ ዲፔንደንት ቫሪያብል አለ። ስለዚህ እነዚህን በጥንቃቄ ማኒፑሌትድ ማድረግ ወሳኝነት አለው። ማኒፑሌትድ ማድረግ ዲፔንደንት ኤክስፐሪመንታል ግሩፕ አለ፣ ኮንትሮል ግሩፕ የምንለው አለ። ሌላ ደግሞ ኤክስተርናኒየስ የሆኑ ግሩፕ ፋክተሮች አሉ ከኛ ውጪ። ለምሳሌ ግብርና ኤሪያ ላይ ሊሆን ኢቭን እዚሁ ሪሰርች ላይ ማየት ማለት ለምሳሌ ማየት የምንችለው ተማሪዎች ፐርፎርማንስ ላይ አንድ ጥናት ማድረግ ብንፈልግ I think there is some example ላሳያችሁ። for example ምን አይነት ሪሰርች ማጥናት ቢፈልጉ researchers might need to know whether or not class size has effects on students' academic performances የሚለውን ነገር ማየት ቢፈልግና hypothesize as do students in a small class size have the better academic performances than the students in large class ብሎ ቢያስቀምጥ ለምሳሌ የክላስ ሳይዝ ኢፌክቱን ከአካዳሚክ ፐርፎርማንስ ጋር። ስለዚህ እዚህ ሁለት ቫሪያብሎች አሉት። ለምሳሌ ክላስ ሳይዝ አለ፣ ሌላ ደግሞ ስቱደንትስ አካዳሚክ ፐርፎርማንስ አለ ማለት ነው። ስለዚህ ይሄ ላይ ሁለት ቫሪያብሎች አሉ ማለት ነው። ክላስ ሳይዝ ኢንዲፔንደንት ቫሪያብል ብለን የምንወስድበት ነው። ሌላ ደግሞ ዲፔንደንት ቫሪያብልስ የምንለው አካዳሚክ ፐርፎርማንስስ ኦፍ ስቱደንትስ። ስለዚህ እነዚህን ማጥናት ቢፈልጉ እዚህ ላይ ግን ለምሳሌ ሁለት ግሩፕ አረጋችሁት። አንዱን ግሩፕ በጣም ላርጅ ክላስ ሳይዝ ያላቸው ተማሪዎች፣ ሌላ ግሩፕ ደግሞ በጣም ስሞል ሳይዝ ያላቸው ክላስ ሩም ላይ ተማሪዎችን አስቀምጣችሁ ቢታስተምሩና at the end of the year ሊሆን ይችላል፣ ሴሚስተር ሊሆን ይችላል፣ ፐርፎርማንሳቸውን ኢቫሉዌት ቢታረጉ ያ ፐርፎርማንስ ሌላ ኤክስተርናል በሆኑ ኢሹዎች አፌክትድ ሊያደርግ ይችላል። ለምሳሌ ላርጅ ክላስ ሩም ሳይዝ ውስጥ ያሉ ተማሪዎች ከተጨማሪ
ቤት ውስጥ የሚያጠኑ ቢሆኑ ሌላ እንደዚህ አይነት ነገር የሚያገኙ ከሆነ ቫሊዩዋችሁ ጥናታችሁን አፌክት የማድረግ ነገር አለውና እንደዚህ አይነት ነገሮችን አንኮንትሮል ማድረግ የማትችላቸው ነገሮች ሊኖሩ ይችላሉ። ኢሞሽናል ሳይኮሎጂካል ስቴቶች አፌክት ያደርጋል። ኤኒዌይ ጥናቱን ኤክስፔሪመንታል ሪሰርች ሜቶድ እንዴት እንጠቀማለን? በእንደዚህ አይነት ዌይ እንጠቀማለን። ካርኩሌሞችን ዲዛይን በሚደረግበት ጊዜ እንደዚህ አይነት ነገሮች ይጠቀሙበታል። ኤክስፔሪመንታል ሪሰርች ሜቶድ ይጠቀሙበታል። ሌላኛውና የመጨረሻው የዚህ ሴሽን ስቴፕስ ኦፍ ሳይንቲፊክ ሪሰርች። አንድ ጀነራሊ ሳይንቲፊክ ሪሰርች የሚከተሉ 5 ስቴፖች አሉት። የትኛውም ሳይንቲፊክ ሪሰርች 5 የሆኑ ሪሰርች ሜቶዶች አሉ፣ ስቴፖች አሉት። የመጀመሪያው ፕሮብሌምን አይደንቲፋይ ማድረግ ነው። ፐርሲቪንግ ፕሮብሌምን አይደንቲፋይ ማድረግ ነው። ለምሳሌ አንድ ነገር ቢታዩት ልጆች ቫዮሌትድ የሆኑ ካርቶን ቪዲዮዎችን በሚያዩበት ጊዜ የሚያሳዩት ቢሄቪየር ምን ይመስላል? So you may raise the research problems focus on the effects of aggressive behavior, aggressive videos on child behavior ላይ ያለውን ማጥናት። ስለዚህ የመጀመሪያ ስራችሁ ምንድነው? ፕሮብሌም አይደንቲፊኬሽን ማድረግ ነው። ይሄ የመጀመሪያ ስቴፕ ነው። ኤኒ ሪሰርቾች ላይ ፕሮብሌም አይደንቲፊኬሽን ያስፈልጋል። ሁለተኛ ፕሮሲጀርስ ፎርሙሌቲንግ፣ ሁለተኛ ስቴፕ ምንድነው? ፎርሙሌቲንግ ሃይፖቴሲስ። ፎር ኤግዛምፕል children who watch violent cartoons will become more aggressive። ስለዚህ ሃይፖቴሲስን ማዘጋጀት ያስፈልጋል። based on what? problem identifications። ሶስተኛ ስቴፕ ደግሞ ቴስቲንግ ሃይፖቴሲስ ቴስት የምታደርጉበት ነው። አብዛኛው ይሄ እዚህ ላይ በጣም suitable or appropriate research methodsን መጠቀም ያስፈልጋል። ሪሰርች ሜቶድስ፣ ሪሰርች ዲዛይን የሪሰርች ሜቶዶሎጂዎችን በሙሉ ዳታ ኮሌክሽን፣ ዳታ አናላይሲስ የምንጠቀምበት ነው። ስለዚህ ዳታ አናላይሲሶችን ሪሰርች ሜቶድስን እዚህኛው ስቴፕ 3 ላይ። አራተኛ ድራው ኮንክሉዥንስ፣ ጥናቱን ከሰበሰባችሁ በኋላ ሃይፖቴሲሱን ኢቫሉዌት። ሃይፖቴሲስ was either supported or was not supported by data gathered። መነሻ አለ። አይ ቲንክ ስቴፕ 2 ላይ ሃይፖቴሲስ ያዘጋጃችሁት አለ። ያንን ሰፖርት ያደርጋል ጥናታችሁ። ዳታ የሰበሰባችሁት ዳታ ሰፖርት አያደርግም የሚለውን ነገር ኮንክሉድ የሚታረጉበት ነው፣ ድራው የሚታረጉበት ነው። then the last one is reporting the results። ሪፖርቲንግ ሪዘልቶችን ሪፖርት የሚታረጉበት ወይ ነው ማለት ነው ይሄ። so when we summary of this session, psychology is a science of behavior and mental process. So psychologists aim at describing, explain, predict, control the behavior. Thought psychologists are scientific fields that began in 1980 in German ውስጥ ላይ የተጀመረ ነው። ሌላ ደግሞ ሁለት አይነት ስኩል ኦፍ ሳይኮሎጂ ወይም ፐርስፔክቲቮች አሉ። ሞደርን ኢርሊ ወይም ኦልድ የምንላቸው አሉ። ስለዚህ we can apply the knowledge of psychologists in different context in health, education, business, law and so on። እነዚህ the branch of psychologyዎችን በብዙ ወይዎች እንጠቀምባቸዋለን። በጣም የሚጠቅመንም ነው። Psychologists study behavior using 3 major types. For example, descriptive research, correlations, experimental እነዚህ ሪሰርች ሜቶዶችን በመጠቀም ያጠናል። የመጨረሻው in employing different types of research methods, psychologists are expected to follow 5 basic steps in conducting. The first one is problem identification ማድረግ, then formulating hypothesis formulate ማድረግ አለበት። ሶስተኛ ደግሞ ቴስት ማድረግ አለበት። ሪሰርች ሜቶዶሎጂ appropriate የሆኑ ሪሰርች ሜቶዶችን በመጠቀም እና ሜቶዶሎጂን በመጠቀም። አራተኛ ደግሞ drawing the conclusion እና አምስተኛው የሪዘልትን ሪፖርት የሚያደርግበት ነው። Thank you. If you have any questions,
ግልጽ ያልሆኑ ነገሮችና እንደገና እንዲሰራ የምትፈልጉት ነገር ካለ ኮሜንት አድርጉት። ሚድ ኤግዛም የሚሆን እንትኖችን ለቅቄ ያለው ማየት ትችላላችሁ። ሼር ማድረግን ላይክ ኮሜንት ማድረግን እንዳትረሱ። በጣም ነው የሚያመሰግነው። ቴንክ ዩ